Hello everyone, this is Yasin from Happy English Tutorial. I've been teaching English for many years. Salam, እንዴት ናችሁ? ያሲን እባላለሁ። ለመጀመሪያ ጊዜ ደግሞ በዩቲዩብ መጥቻለሁ። እንዲሁም እዚህ ዲስክሪፕሽኑ ላይ እንደምታዩት ቲክቶክ፣ ቴሌግራም እንዲሁም ኢንስታግራም ቻናሎችም አሉ። በዛ እንግዲህ የታየኝን ጋፕ ለመሙላት መጥቻለሁ። የተለያዩ የዩቲዩብ ቻናሎች እናገኛለን። not only YouTube, ቲክቶክ ላይም ብዙ ሶሻል ሚዲያዎች ላይ ስንሄድ እዚህም እዛም ጥሩ አድርጎ እንግሊዘኛ ቋንቋ የሚያስተምሩ መምህራኖችን እናያለን። ሶ ይህን ቪዲዮ ወይም ደግሞ ይህን ቻናል ለመክፈት ያነሳሳኝም አንድ እነዛን ቪዲዮዎች በማየት ነው። ያ ማለት ምን ማለት ነው? በቪዲዮቹ ላይ የተለያዩ ያው ሁሉም ሰው ስለሆነ የተለያዩ ክፍተቶችን አይቻለሁ። ሶ እነሱን ክፍተቶች ይሞላል ብዬ ያሰብኳቸውን ቶፒኮች ይዤላችሁ መጥቻለሁ። ሶ ልታውቃቸው የሚገቡ አንድ 2-3 የሆኑ ነጥቦችን ላንሳላችሁ። በዚህ ቻናል ላይ ቢግነርም ሆነ አድቫንስድ ኢንተርሚዲየት የሆናችሁ ተማሪዎች ሁላችሁንም በመጠነ መልኩ ጥሩ የተለያዩ ሌሰኖች ድግግሞሽ የሌላቸው ወይም ከሌላ ቦታ ያልተቀዱ ኦሪጂናል የሆኑ እጅግ ጠቃሚ የሆኑ ሌሰኖችን ይዤላችሁ መጥቻለሁ። ቮካቡላሪ ላይ፣ ኤክስፕሬሽኖች ላይ እንዲሁም ደግሞ ቴንስ፣ ግራመር የመሳሰሉ ሌሰኖች ላይ በጥሩ ሁኔታ በተረጋጋ መንፈስ ቆንጆ ሌሰኖችን ይዤላችሁ መጥቻለሁ። በጣም ልታሰምሩበት የሚገባው ነገር ይህን ቻናል ከሌሎች ዩቲዩብ ቻናሎች ምን ይለየዋል ካላችሁኝ በተቻለ አቅም ከሞር ኢንተርቴይኒንግ ከማድረግ ይልቅ ትምህርታዊ ለማድረግ ሞክሬያለሁ። በአብዛኛው በመጫወት የምናሳልፈው ጊዜ የለም። አብዛኛው እንግዲህ የተለያዩ እንግሊሽ ቶፒኮች ላይ ፎከስ በማድረግ ነው ሌሰኑን ጀምረን የምንጨርሰው ማለት ነው። ምናልባት እሱ የማይመቻችሁ ከሆነ I'm sorry for that. I hope ጥሩ ጊዜ ይኖረናል ብዬ አስባለሁ። Don't forget to subscribe, like and share this channel. ስንሳሳት ምናልባት ፖላይት በሆነ መንገድ ስህተቶች ካሉ፣ ቅሬታዎች ካሉ፣ ኮሜንቶች ካሉ በቆንጆ ቋንቋ ብንለዋወጥና ብንማማርበት ደስ ይለኛል። ወዳችኋለሁ። መልካም ጊዜ። Stay tuned.